ዛሬው ቪዲዮ የምናየው እዚህ ጋር የምትመለከቱትን ቫይራል ፔፐር ኢንክ ስፕላሽ አኒሜሽን እና ግላስ ብሬኪንግ ኢፌክት ኤዲቲንግ ቴክኒክ ነው። እንደተለመደው በዚህ ቪዲዮ የምንጠቀማቸውን ሁሉንም ኤዲቲንግ ማቴሪያል ወደ ቪዲዮ ካፕከት ሞባይል አፕ ከፍታችሁ ሜን ታይምላይን ላይ ኒውስ ፔፐር ታስገባላችሁ። ኒውስ ፔፐሩ ካስገባችሁ በኋላ ኦቨርሌይ የሚለውን ነክታችሁ ኢንክ ስፕላሽ ቪዲዮ ኢፌክት አድ ታደርጋላችሁ። አድ ካደረጋችሁ በኋላ ፉል ስክሪን አድርጉት። በሁለት ጣታችሁ ማድረግ ትችላላችሁ ወይም ቤዚክ የሚለው ጋር ገብታችሁ ስኬል የሚለውን 100% ማድረግ ትችላላችሁ። ከዛም ከታይምላይኑ የተወሰነ ወደፊት ትገባላችሁ። እዚህ ጋር ፕሌይ ሄዱን አቁማችሁ ሪሙቭ ቢጂ የሚለው ጋር ግቡ። እዚህ ጋር ማለት ነው። ከዛም ክሮማኪ የሚለውን ክሊክ አድርጉ። ፒንክ ከለሩን ሰሌክት አድርጋችሁ ኢንቴንሲቲውን 67 አካባቢ አድርጉት። በዚህ መልኩ ከለሩን እናስወግዳለን። ነገር ግን እንደምታውቁ ካፕከት ሞባይል አፕ ላይ ኮምፓውንድ ክሊፕ ማድረግ አንችልም። ኢንክ ስፕላሹንና ኒውስ ፔፐሩን ኮምፓውንድ ክሊፕ ማድረግ አንችልም። ኤክስፖርት አድርገን መልሰን እናስገባዋለን። ነገር ግን ኤክስፖርት ከማድረጋችን በፊት ኒውስ ፔፐሩን እኩል እናድርገው። ከዛም ኤክስፖርት አድርጉት። ኤክስፖርት ካደረግን በኋላ ወደ ነበረበት ባክባክ እናደርገዋለን። ከዛም ኢንክ ስፕላሹን ድሌት እናደርገዋለን። ኒውስ ፔፐሩን ደግሞ ሪፕሌስ እናደርገዋለን። እዚህ ጋር ሪፕሌስ የሚለውን ነክታችሁ በቪዲዮ ወይም በኢሜጅ ሪፕሌስ ማድረግ ትችላላችሁ። እኔ በዚህ ተምብኔል ቀይረዋለሁ። በመቀጠል ሴቭ ያደረግነውን ቪዲዮ ኦቨርሌይ እናስገባለን። ፉል ስክሪን አድርጉት። ከዛም ከታይምላይኑ የተወሰነ ገባ ትላላችሁ። እንደዚህ ብላክ ከለሩ በደንብ እስከሚታይ ወደ ውስጥ ገባ በሉ። ከዛም ሪሙቭ ቢጂ የሚለው ጋር ትገባላችሁ። ክሮማኪ የሚለውን ነክታችሁ ብላክ ከለሩን ሪሙቭ ታደርጉታላችሁ። ቫይራል ኢንክ ስፕላሽ አኒሜሽን ኢፌክት በዚህ መልኩ መስራት ትችላላችሁ። ከፈለጋችሁ ሪቨርስ አድርጋችሁ አኒሜሽኑን ወደ ውስጥ ማድረግ ትችላላችሁ። ሪቨርስ የሚለው ጋር ሄዳችሁ ሪቨርስ የሚለውን አንድ ጊዜ ክሊክ ስታደርጉት ከውጭ ወደ ውስጥ አኒሜት ያደርግላችኋል ማለት ነው። ግላስ ብሬኪንግ ኢፌክት አፕ ላይ ለማድረግ በመጀመሪያ የሆነ ቪዲዮ ሜን ታይምላይን ላይ እናስገባለን። እኔ ለምሳሌ ይሄኛውን ቪዲዮ እጠቀማለሁ። ከዛም ኦቨርሌይ የሚለውን ነክተን ኢሜጅ ወይም ቪዲዮ እናስገባለን። እኔ ይሄኛውን ኢሜጅ አስገባለሁ። ከዛም ፉል ስክሪን እናደርገዋለን። ፉል ስክሪን ካደረግን በኋላ ሌንግዙን ትንሽ እንጨምረዋለን። ከዛም ኦቨርሌይ የሚለውን ነክተን ግላስ ብሬኪንግ ኢፌክት ግሪን ስክሪን አድ እናደርጋለን። አድ ካደረግን በኋላ ፉል ስክሪን እናደርገዋለን። ከዛም የተወሰነ ወደ ኋላ ውሰዱት። ልክ እንደዚህ እዚህ ጋር ኢሜጁን ከግሪን ስክሪኑ ጋር እኩል አድርጉት። ከዛም ወደ ኋላ መለስ ብላችሁ ግሪን ከለሩ በደንብ የሚታይበት ቦታ ላይ ፕሌይ ሄዱን አቁማችሁ ሪሙቭ ቢጂ የሚለው ጋር ግቡ። ከዛም ክሮማኪ የሚለውን ነክታችሁ ግሪን ስክሪኑን አስወግዱት። ኢንቴንሲቲ እና ሻዶው የሚለውን 100% አድርጉት። ልክ እንደዚህ። ነገር ግን እንደምትመለከቱት ግሪን ከለሩ ሙሉ በሙሉ አልተወገደም። አታስቡ። እዚህ ጋር ለወደፊትም የሚጠቅም ቲፕ ነግራችኋለሁ። እንደዚህ ግሪን ከለሩ ሙሉ በሙሉ አልወገድ ሲላችሁ ከዚህ ወጣችሁ አጀስት የሚለው ጋር ግቡ። ከዛም ወደ ጎን ስክሮል አድርጋችሁ HSL የሚለው ጋር ግቡ። ግሪን ከለሩን ሰሌክት አድርጋችሁ ኢንቴንሲቲ የሚለውን -100 አድርጉት። አያችሁት? ሙሉ በሙሉ በዚህ መልኩ የቀረውን ማስወገድ ትችላላችሁ። አሁን ኮምፓውንድ ክሊፕ ማድረግ ስለማንችል ኤክስፖርት አድርገን መልሰን እናስገባለን። ነገር ግን ቀሪውን የቪዲዮውን ፓርት ድሌት እናድርገው። እዚህ ጋር ስፕሊት አድርጋችሁ ድሌት አድርጉት። መጀመሪያ ፕሪቪው እናድርገው። አሪፍ ነው። ኤክስፖርት አድርገን መልሰን እናስገባዋለን። ኤክስፖርት ካደረጋችሁ በኋላ ባክባክ አድርጉት። ከዛም እዚህ ጋር ግሪን ከለሩንና ኢሜጁን ድሌት አድርጉት። ከዛም ሴቭ ያደረግነው ቪዲዮ እናስገባለን።
ካስገባችሁ በኋላ ፉል ስክሪን አድርጉት። ፕሌይ ሄዱን እዚህ ጋር አቁማችሁ ሪሙቭ ቪጂ የሚለው ጋር ግቡ። ክሮማኪ የሚለውን ነክታችሁ ብሉ ከለሩን አስወግዱት። እንደምትመለከቱት ሙሉ በሙሉ አስወግዱልናል። ክሎዝ አድርጉት። ከዛም ቪዲዮውን የተወሰነ ሌንግዙን ጨምሩበት ልክ እንደዚህ። ፋይናሊ የሰራነው ግላስ ብሬኪንግ ኢፌክት ይህን ይመስላል።